ጤና ይስጥልኝ ታዳሚዎቼ በዚህ አስተሳሰብንና አመለካከትን ቃኝ ህይወትንም ለውጥ በተሰኘው ትብርታዊ ዩቲዩብ ፖድካስት ቪዲዮ ቻናሌ በተለያዩ ሰዎች አስተሳሰብና አመለካከት አስተሳሰቦቹና አመለካከቶችም በሰዎች ህይወትና ኑሮ ላይ ሊያስከትሉ በሚችሉ አዎንታዊ ሆነ አሉታዊ ተጽዕኖ ዙሪያ በዓለማችን ታዋቂ በሆኑ ጻፍትና ተመራማሪዎች የተጻፉ በጻፍትና መጣጥፎች ተዳሰው ይቀርባሉ። እንዲሁም አዘጋጅና አቅራቢው ከህይወት ልምዱና ገጠመኞቹ በመነሳት በእያንዳንዱ ቪዲዮ በሚቀርቡ ርዕሰ ጉዳዩ ላይ እያዝናና ትምህርታዊ ማብራሪያ ይሰጣል። የዚህ ቪዲዮ ቻናል መርህ አስተሳሰብንና አመለካከትን ቃኝ ህይወትንም ለውጥ የሚል ይሆናል። ስለዚህ እናንተም በየጊዜው የማቀርብላችሁን ቪዲዮ በመከታተል ትምህርት ቀሰሙበት። እንዲሁም ከቤተሰቦቻችሁ ወይም ከጓደኞቻችሁ ጋር በቀረበው ርዕሰ ጉዳይ ላይ ተወያዩበት እላለሁ። ማሳሰቢያ ይኖረኛል። በዚህ ቪዲዮ የሚቀርቡ ተጨማሪ ማብራሪያዎች የራሴ አመለካከት ብቻ ቡራቸውን ባከቦት አሳውቃለሁ። ያደሳ ነኝ። መልካም ቆይታ። በዛሬው ፕሮግራሜ ወይም ቪዲዮዬ አጉል እምነት ውስንነትና ጎድሎነትን ይፈጥራል በሚል ርዕሰ ጉዳይ ላይ አቀርብላችኋለሁ። በጽሞና እንድታዳምጡኝ። በዚህ ዙሪያ ከተለያዩ ጻፍት የወሰድኩትን መጣጥፎች ወደ አማርኛ የመለስኳቸውም ከእንግሊዝኛ ወደ አማርኛ የመለስኳቸውን እንደሚከተለው አነብላችኋለሁ። ሁሉም ያሳለፍናቸው ልምዶቻችን ስለ ራሳችን የሆነ እምነት እንዲኖረን አድርጎናል። እነዚህ እምነቶቻችን እውነት ይሁኑ ወይም ምንም ይሁኑ እውነት አድርገን ከተቀበልናቸው ለእኛ እውነት ናቸው። ቃላችንን አብዝተን ከተናገርን በዩኒቨርስ ላይ ሕግ ይሆናሉ። ውስንነትህንና ጉድለትህን አጉልተህ ተናገራቸው፣ እናም ያንተው ይሆናሉ። እምነቶችን እውነት ይሁኑም ሰይጣናዊ ከተቀበልናቸው ሕይወትም ያንኑ ያንጸባርቃሉ። አንድን ሐሳብ አንዴ አምነን ከተቀበል በራሳችን ላይ ባለጊዜ አድርገን የሾምነው ሐሳብ ነውና ከመሆን የሚያቃውሙ ምንም ነገር የለም። የማጣትና የጉድለትን ሐሳብ ከተቀበል ለእኛ ጊዜው ያመጣልን ሐሳብ ነው። አእምሯችንን ከመለወጥ ውጪ ስለሱ ምንም ሌላ ማድረግ የምንችለው ነገር አይኖርም። የሆነ ዘር ከዘራህ የዘራኸው ዘር ይበቅልና ያድጋል። ቲማቲም ከዘራህ ቲማቲም ይበቅላል። ለአንተ ከቲማቲም ይልቅ ድንች ይሻላል ብሎ ቲማቲሙ አስቦልና ሐሳቡን ቀይሮ ድንች ሊሆንልህ አይችልም። አንተ ለቲማቲም አለርጂክ ብትሆንም እንኳ አፈሩ ቲማቲም እስከዘራበት ድረስ ቲማቲም ይሰጥሃል የሚል ይሆናል። እንግዲህ ከላይ ካነበብኩላችሁ ላይ እስቲ ወደ ውስጤ የገባውን ወይም ደግሞ እኔን ልቤን የነካውንና በዛሬው ዕለት ልንወያይበት የፈለግኩትን ነገር አቀርብላችኋለሁ። በቪዲዮ ላይ እንደምትመለከቱ ወይም እንደምታነቡት ምን ይላል? የሆነ ዘር ከዘራ የዘራው ዘር ይበቅልና ያድጋል። ቲማቲም ከዘራ ቲማቲም ይበቅላል። ለአንተ ከቲማቲም ይልቅ ድንች ይሻላል ብሎ ቲማቲሙ አስቦልና ሐሳቡን ቀይሮ ድንች ሊሆንልህ አይችልም። አንተ ለቲማቲም አለርጂክ ብትሆንም አፈሩ ቲማቲም እስከዘራበት ድረስ ቲማቲም ይሰጥሃል በሚለው ርዕሰ ጉዳይ ላይ ነው። እንግዲህ ከዚህ ምንድን እንማረው? ሰው የዘራውን ያጭዳል የሚለውን ነው ማለት ነው። ስለዚህ እኛ ያልዘራነውን አናይድም። ብዙ ነገሮች አሁን እኛ ባለንበት ሁኔታ እኛ አሁን የምንመስለው አካባቢያችንን፣ ራሳችንን፣ የተለያዩ ተጽዕኖ ፈጣሪዎች አሉ። ከነዛ ውስጥ ግን ትልቁን የአንበሳውን ድርሻ የሚወስደው እኛ የፈጠርነው ተጽዕኖ ነው በእኛነታችን። አሁን እኔ መንፈሳዊም ህይወቴ ሊሆን ይችላል፣ አለማዊ ህይወቴ ሊሆን ይችላል፣ በኢኮኖሚ ያለኝ ህይወት ሊሆን ይችላል፣ በአጠቃላይ ማህበራዊ ህይወቴ፣ በአጠቃላይ አሁን ስብዕናይም ሊሆን ይችላል። አሁን ያለኝ ደረጃ እኔ ራሴ በወሰንኩ መንገድ የተጓዝኩት ክፍል ይበልጣል። ያ ማለት ምን ማለት ነው?
ሌሎች በእንግሊዝኛው ፋክተርስ ወይም ተጽዕኖ ፈጣሪ ነገሮች የሉም ማለት አይደለም። አካባቢያችን ቤተሰባችን የኖርንበት አካባቢ ገጠር ይሁን ከተማ የተማርነው ትምህርት ቤት ብዙ ነገሮች እነዚህ ነገሮች ተጽዕኖ ማንነታችን ላይ ተጽዕኖ ይፈጥራሉ። ይሁን እንጂ ግን ማንንም አሁን ላለነው ማንነቴ ጥሩም ይሁን ስኬታማም ይሁን አይሁን በአጠቃላይ ኃላፊነቱን የሚወስደው እኔ ነኝ የሚለውን ነው። ለምን እኔ ያልዘራሁትን አላይድምና። ስለዚህ እኛው ራሳችን ያደረግነውን ነገር ነው የምንመስለው የሚለውን ትምህርታዊ ወይም ቁም ነገር ለማስጨበጥ ነው። እስቲ ከዚሁ ጋር በተያያዘ አንድ ዘና የሚያረጋችሁ ነገር ልንገራችሁ። ድሮ ነው አሉ። ድሮ ሲባል እንግዲህ 10 ዓመትም ድሮ ነው፣ 20 ዓመትም ድሮ ነው። ድሮ ከአንድ 10 20 ዓመት በፊት ኢትዮጵያ ውስጥ ሁለት ጥንድ ኢትዮጵያውያን ይኖሩ ነበር፣ ባልና ሚስት ኢትዮጵያውያን ይኖሩ ነበር። እነዚህ ኢትዮጵያ ውስጥ የሚኖሩ ህንዳውያን ይኖሩ ነበር። እነዚህ ህንዳውያን ቀይ ህንዳውያን ነበሩ። እንግዲህ ቀይ ያልኩበት ምክንያት ህንዶች እንደምታውቁ ቀይ ህንዶች አሉ፣ ጠየምየም ያሉ ህንዶች አሉ፣ ጠቆርቆር ያሉ ህንዶችም አሉ። እነዚህ ቀይ ህንዶች መካከል ሲንክ የሚባሉ ጸጉራቸውን የሚጠመጥሙ እንደ ሻሽ የሚጠመጥሙ ወንዶቹ ማለት ነው አሉ። ሲንክ ይባላሉ። የሲንክ ማህበረሰብ ናቸው። እነዚህ አስተምረውኛል እኔ ሃይ ስኩል በነበርኩበት ጊዜ ቀይ ህንዶች። በዛን ጊዜ ቀይ ህንድ ነው የነበረው፣ ጠቆር ያለ ህንድ ብዛም አልነበረም። እኔ ጠቆር ያለ ህንድ ሚስተር ኩማር የሚባል እንግሊዝኛ መምህር ብቻ ነበር እኔ ማቀው። እንደውም እሱም ህንዳዊ አይደለም ይባል ነበር ያኔ ለእኛ። ለምን ህንድ ሲባል ቀይ ነው በፊልም ውስጥ ምናያለን። በእርግጥ ያኔ የህንድ ፊልሞች የተለመዱ ቢሆን ቀያዮቹ ናቸው ስታዮቹ፣ እና በቀይ ነው። አሁን ግን ስናየው ቀያዮቹ አይደሉም። አሁን ጠያይሞቹና በመልካቸው ጠቆርቆር ያሉ ጸጉራቸው ሉጫ የሆኑ ወንዶች ኢትዮጵያ ውስጥ በብዛት በሃይስኩል አይደለም በዩኒቨርሲቲ አካባቢም ፕሮፌሰሮች አሉ። ምንድን ነው እኔ አሁን የተረዳሁት ይህ የራሴ አመለካከት ነው። እኔ በምማርበት ዘመን ነጮቹ ህንዶች ወደ ኢትዮጵያ ወደ አፍሪካ የመጡ ያስተምሩ ነበር። ነገር ግን ከጊዜ በኋላ ነጮቹ በጣም ስላደጉ በትምህርት አቀባበላቸው በኢኮኖሚያቸው ሊሆን ይችላል እኛ አንመጥናቸው ብዬ ገምታለሁ፣ ወደ አውሮፓና ወደ አሜሪካ እየሄዱ እዛ እንደሚሰሩ ነው የኔ እይታ። አሁን የኔ አስተሳሰብ ነው እንግዲህ እንዳልኳችሁ። ይሁን እንጂ እነዚህ ደግሞ በፊት ታች ፋሚሊ የነበሩ ፑ ፋሚሊ የነጮቹ ዌል ቱ ዱ ፋሚሊ እንደሆኑ ይነገራል። ጥቁሮቹ ደግሞ ትንሽ ዝቅ ካሉ በኢኮኖሚ ደረጃቸው ዝቅ ካሉ ማህበረሰብ ነው። እነሱም አድገው እነሱ ደግሞ ወደ አፍሪካ መምጣት የጀመሩ ይመስለኛል። ከዚህ እንግዲህ ምንድን ነው ለሰን የምንወስደው እኛ እዛው እያለን የኢትዮጵያኖች እዛው እያለን ሌሎች ሀገሮች ግን እያደጉ መሆኑን ማመላከቻ ነው። ጥሩ አሁን ወደ ወይም ዘና ያደርጋቸዋል ብዬ ወደ ገመትኩት ነገር ልግባ እና እነዚህ ባልና ሚስቶች ቀይ ህንዶች ናቸው። በኋላ ግን የተወለደው ልጅ እዚህ ኢትዮጵያ ውስጥ ጥቁር ይሆናል። ጠቆር ያለ ተወለደና ምናልባት ሰውየው አንድ ነገር ጠረጠረ። ለማንኛውም እንዲህ ብሎ ተናገረ ይባላል። ኢን ኢንዲያ ኢፍ ዩ ፕላንት ፖቴቶ ዩ ሃርቨስት ፖቴቶ በት ኢን ኢትዮጵያ ኢፍ ዩ ፕላንት ፖቴቶ ዩ ሃርቨስት ቶማቶ አለ ይባላል። ይህንን ዩቲዩብ ቻናል ከወደዳችሁት ሼር ማድረጋችሁ እንዲሁም ሰብስክራይብ ማድረጋችሁ አትርሱ። እንዲሁም ደግሞ አስተያየታችሁን ኮሜንት ውስጥ ገብታችሁ ጻፉልኝ። በሌላ ዩቲዩብ ቪዲዮ እስክንገናኝ ደህና ሰንብቱልኝ።